በዛሬው ቪዲዮዬ ደግሞ ይህን የክብሪት ቀፎ በመጠቀም እንዴት አድርገን ሂሊኮፕተር መስራት እንደምንችል አሁኑኑ የማሳያችሁ ይሆናል ማለት ነው። ላይክ በማድረግ ጀምሩት። ምንም አይነት ወሬ አላበዛባችሁም። ቀጥታ ወደ አሰራሩ ልውሰዳችሁና ተመልሰን እንገናኝ። ከዛ በኋላ አንዳንድ ነገሮችን እናወራለን። ሰብስክራይብ አድርጉት። ላይክ በማድረግ ጀምሩት ቪዲዮውን። እንሂድ።
ከቪዲዮ አሰራር በኋላ ተመልሰን መተናል። ቪዲዮውን እንዳያችሁት ነው ጥራት ባለው አጠር ባለ መልኩ ጽድት ባለ መልኩ ለእናንተ አቅርቤ ያለው አሳይቻለሁኝ። ወዳችሁታል ብዬ አስባለሁ። በቀጣይ በተሻለ ፕሮጀክት እስከምንገናኝ ድረስ ገና እንድትቆዩ ፈልጋለሁኝ። ከዛ በፊት ግን ቪዲዮን ወዳችሁት ከሆነ ላይክ ስጡልኝ፣ ሀሳብ አስተያየት ኮመንት ጋር አስቀምጡልኝ። በቀጣይ እንገናኛለን። እናንተ ይህን ቻናል ሰብስክራይብ ካደረጋችሁት ማለት ነው። ካላደረጋችሁ አታገኙኝ። አሁኑኑ ሰብስክራይብ አድርጉት እንዳላመልጣችሁ። ወዳችኋለሁ። ቻው